በዚህ ቦታ በርካታ ሰዎች እግዚአብሔር በገስታውስና በቸርች ያደረገላቸውን ለመመስከር ከናንተ ጋር አብሮ ጌታን ለማመስገን እዚህ ቦታ ቆመዋል። ጥቂት ደቂቃ ከነሱ ጋር ጌታን እንባርካለን። አንድ እናት እዚህ ጋር አሉ። የሆነላቸው ነገር አለ። የኔ እናት ስሞትን ከተመጡ እግዚአብሔር ምን አደረገሉት? እግዚአብሔር ይመስገን ለኔ አድርጎልኛል። አንተ አዲስ አበባ ስጀምር ነው እኔ ቄራ ታስታውሳላችሁ? ጣራው የፈረሰ ጊዜ ያኔ ነው ለኔ የሆነልኝ። ምገምና ለጌታ ክብራም ተስተ ጌታን አመስግኖላት። ግን ምስኪን ደሃ ነበርኩኝ። አሁን ግን የከርሰ ምድር ውሃ ቆፍሬ ባለፋ አፍሪካ ሆኛለሁ። ቆማቹ ለጌታ ለልታ ጭብጨባ እንደገና ይችላል። ይገባሃል ይገባል። አንተን ካገኘ ሰው ምን ይሆናል ምን ይሆናል? እልልታ ጭብጨባ ደስ ያለው ለጌታ። አንተን የያዘ ሰው ምን ይሆናል ምን ይሆናል ምን ይሆናል? የልቤ ማረፊያን የማምለጫነት እኮራ ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ይችላል በለው እስቲ። በለው ያንተ አምላክ ይችላል በለው እስቲ። ልብህን ብቻ ስጥ እንጂ አትጠራጠር፣ ይችላል። እግዚአብሔር ትልቅ ነው። ቅዳሜ ትላንትና ምንድነው እሁድ ሰኞ ከቻይና መሳሪያ ገባ። ውሃ ማጣራት ጀምሬ ጃር ላወጣ ነው። እግዚአብሔርና ጌታና መስግረውላቸው ኢየሱስ ያድናል። እኚህ እናት እኮ የሚናገሩት ምናልባት እንዴት እየሰማችሁ እንደሆነ አላውቅም እንጂ ወደዚህ ቦታ ወደ ጎፋ ወደ ነበረው አጥቢያ የመጀመሪያ የJW አጥቢያ አዲስ አበባ ሲመጡ ምንም የሌላቸው አንድ እናት ነበሩ። እግዚአብሔር ሰው በጌታ መንፈስ እንደዚህ ያላቸው በቅርብ ጊዜ ተባርከው ለብዙ ሰው ይሆናሉ የሚል ትንቢት መጣላቸው። ሲነግሩ ይለኔ እንደዚህ ያሉኝ ልጅ ነብይ ግሩማ ምንም የለኝም ነበር፣ አሁን መኪና አለኝ። መኪና ብቻ አለም ከቻይና ማሽነሪ ቃዎች መጥተው አሁን ይሄ ጃር 5.5 ሊትር የሚሸጠውን በአዲስ አበባ በሙሉ ከተማ ማከፋፈል ጀምር ያለው አዲስ አበባዎች አረ አይቀለልባችሁ፣ ቆማችሁ ጌታን አክብሩላቸው። ሰይ ሃሌሉያ ነቢ ግሩቢየ ሃሌሉያ። ያለው ያሉት መኪና ብቻ አይደለም፣ ሁለት መሬት አለኝ፣ ድርጅት አለኝ። አሁን አዲስ አበባ ከተማ ላይ የሚከፋፈሉ ጃሮችን ማከፋፈለው እኔ ነኝ። ሃሌሉያ አሜን። እጅን ከፍ አድርግልኝ። ሁለት እጅን ዘርጋና በጎን ነካ አድርገህ ትንሽ። አንተ እኮ ፋብሪካ የለም በለው። አንተ እኮ ፋብሪካ የለም። እስቲ አሜን አሜን። ዛሬ መጸለይ እፈልጋለሁ። እግዚአብሔር ልባርክህ ከፈለገ ብቻ ጌታ ይበል እንጂ ዛሬ መጸለይ እፈልጋለሁ። አሜን። እስቲ ቀስቲ እንዲያግና በምድራዊ በረከት በምድራዊ በረከት እስከ ጥግ እስከ ጥግ ይባረካለሁ ይባረካለሁ። በኢየሱስን ካላሰባችሁ ቦታ ያላሰባችሁ ጉዳይ ወደ እጃችሁ ይግባ። አሜን። ወደ እጅሽ ይግባ ይግባ። ያው ይሳካልሽ። አሜን። እንዲህ ያሉ ነው እግዚአብሔር ባንተ አልፎ ይሄንን አድርጎልኛል፣ ይሄንን ጌታ አድርጎልኝ እንዴት ዝም ላለው? ይሄ ጉባኤ ይያየ የሚወድክ የሚጠላም ሁሉ ይያየ ስጦታ ይጀል መጥቻለሁ። እናንተ ትቆማላችሁ። እናትናቸው ለእግዚአብሔር ሰው ለአባታችን ያደርጉለታል። ይያጨበጨባችሁ የታል ጭብጨባ የታል ጩኸት? አይለወጥም ፍቅሩ ትኩስ ነው። እያጨበጨባችሁ እያጨበጨባችሁ እንድገሻው ሰፊ እንደ ሰማይ እያጨበጨባችሁ ወረት የለበት መሽቶ ቢደጋ ደሙ ገዝቶኛል ያል ጌታ ነው
አባት ነው ገዛ ነው ለጌታ ማን ነው ክብር የሚያመጣ ንጉስ ነው ሃሌሉያ እንዲህ አሉኝ ወርድ ቦርድ ሚገባክ ወርቅ ነው ይየነ በረከት ምንጩ የነ በረከት ምንጩ ውሃ ነውና ወርቁን ሳየው ውሃ ውሃ ለመሰለ ይሄን ሳየው ውሃ ውሃ መሰለኝና እያሉ ነው ሌላ ጊዜ ወርቅ ይዤ እመጣለሁ ለዛሬ ይሄ ይሄ ጅማሬ ነው እያሉ ነው የእናት ብዙ አይበላም ከቀመሰን በቂ ነው ኢየሱስ ጌታ ነው የእናት ነው እንደው የሚመቸው ወርቅም ይደረጋል እስቲ አሜን አሜን ምን አሉኝ ወሃላ አካባቢው ችግርተኛ አውጥተሻል ብሎ አብይ እንኳን ወራን ሰጥቶኛል ወንደት ነው ቤተ መንግስት ድረስ በመንግስት ደረጃ ተሸልም ያለው ለጌታ ክብር አምጡ ቀኝ ከፋርገልኝ ተሸላሚ ኢንቨስተር ትሆናለህ አሜን ተሸላሚ ትሆናለህ አሜን ያማረ ይሆናል ይሆናል ተባረኳለ ቁጭ ብለህ ጓይ እኔ ሆነልኝ ሰኔ 18 ነበር ያገባሁት ሳገባ ምንም አልነበረም ለክ እንዳገባ ሰው ሁሉ በጣም አዝኖ ነበርና ሄዳር 24 ሶስተኛ ወር ላይ ጀስታውስ ገባሁኝ ያለቀስኩኝ ምንም የለኝም ነበር በእንዛ ሳስገባ የሆነ የሚያስፈልገኝም በሙሉ ጻፍኩኝና መጀመሪያ ፈርማ የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ ይፈርማል ሁለተኛ ነው ፈርማለሁ ሶስተኛ ባለቤቴ ትፈርማለች ይሄ ሁሉ ይሳካል አልኩኝ ልክ ጀስታውስ ሲገባ በሩን ገባሁኝና ለላ ሁሉን ተው ለማስፈረም ነው የመጣው አለኝ ደነገጥኩኝ ይሄ ነበርና አልከፈትኩምና ደነገጥኩኝ የባለቤቴን ስም ጠራና አቅም የለም ድጋፍ የለም ግን ይሳካል አለ መቼ ነው ይሄ ሆነው ሄዳር 24 ሶስተኛ ወር ጀስታውስ ገባ 17 ሳይገባ ሁለት መረት ገዛውኝ በታመር አዲስ አበባ ኢየሱስ ጌታ ነው አጠገቤ ያለውን ገፋርግና መረት ነው ያለ ያለው በለው እየሰማችሁ ነው እዚህ አዲስ አበባ ላይ ሰው ሁሉ የሚጋደለው ቀን ከሌሊት ጧት ማታ የሚሯሯጠው እርግጠኛ ሆኜ ልንገራችሁ ወይ ቤት ወይ መረት ወይ መኪና ነው እነቱ ሸት እነቱ ሸት አንዳንዱ ከኪሱ ያዋጣ ነው የሚመስለው ይሄንን ያደረገው ጌታ ነው ምስኪን ምንም የሌለው ለራሱ መሆን ያቃተውን ሰው መረት ተገዛለ ብሎ መረት እንዲገዛ እግዚአብሔር አድርጎት ዛሬ 2017 መስከረም ወር ላይ የሁለት መረት ባለቤት ሆኖ ፊታችሁ ቆማል ቆማችሁ ጌታን አክብሩ እስቲ ከዚህ በላይ ለጌታ ክብር አምጡ እስቲ